ለስንት አመት ነው የተደበቀው? ለ15 አመት። ሁለት ቀን ዝቀረኝ ደረስከው ከደረስከው እሷንም በጭንቅላት ይጠና በ35 አመት ተገደልኳት። እናቷን? አዎ። እሷንም ትገልልን አሁን አሳበ? እሷ ተራ ነው። 35 አመቷ ነው ዘንድሮ። ለ15 የተደበቁት ኬት መጣ? ይሄ ደግሞ ለ15 ዓመት። አይ ለስንት አመት ነው የተደበቀው? ለ15 አመት። ምን እየሰራ? አንተ ግን ከየት መጣህ? አንተ ግን ከየት መጣህ? 15 አመት። ሁለት ቀን ዝቀረኝ ደረስከው ከየት ደረስከው? ምን አነሳው ነው? ሁለት ቀን ነው የቀረኝ። ምን ለማድረግ? ልገላት። ተደብቀኔ ኖርከው? ተደብቀኔ ኖርከው? ተደብቄ ነው። ማን ትባላለህ? ነፍሰ ገዳይ። ማን ትባላለህ? ገዳይ መንፈስ፣ የዘር መንፈስ። እናቷን የገደልኩት አሁን እናቷ እድሜ ላይ እሷንም ልገል ነበር። ኬት ተገኘ? እናቷን በምንድን ነው የገደልካት? እሷንም በጭንቅላት ይጠና በ35 ዓመት የገደልኳት። እናቷን? አዎ። እሷንም ልትገልን አሁን አሳብህ? የእሷ ተራ ነው። 35 ዓመቷ ነው ዘንድሮ። ኬት መጣ? ክብር ዛሬ ሰብራችሁ ታልፋላችሁ። ሰማችሁት አይደለ? ሰብሬ አልፋለሁ በሉ እስኪ። ሰብሬ አልፋለሁ በሉ። ሰብሬ አልፋለሁ። ሰብሬ አልፋለሁ። ስንት ሆነህ ነው እሷ ውስጥ ያለኸው? ስንት ናችሁ? እና እኛ ሰባት። አንዱን ንገረኝ፣ አንዱን ንገረኝ። ዘረርግማን ብለሃል። ሌላ ከየት የመጣህ ነህ? ተናገር። ጥንቆላ ነኝ። ጥንቆላ ነህ? ሳምንት ነው ጥቁር በሬ ያስገባን። ሳምንት አልሞላም ከገባህባት። አዎ። የሰውን ብር አታበላሽ። ብር ተከፍሎልሃል? የሰው ብር አታበላሽ። የከፈሉትን ማለት ነው? አዎ። እሷ ምን እንድትሆን ነው የተከፈለው? እንድትሞት። እንድትሞት? አዎ። በጌታ በኢየሱስ ስም እጤ ወደ አለመኖር እንድትሄድ አዛሃለሁ። ጉልበት ሁሉ በሚንበረከኩለት በእግዚአብሔር ልጅ በኢየሱስ ስም እጤና አዘዝኩ፣ ተነቀል። አንተ አጋንንት ለቀህ ሂድ። አሁን ቀጥል። ስማ እንደውም ሸኘኝ። ስልጣንም ኃይልም የለህም። ሸኘኝ፣ አልፈልግም። አንተን አልሸኝህም። እኔ ያለ ሸኝ ሂድ። ቀጥል፣ ውጣ። በል በሽታን ይዘህ ሂድ። አሁን ቀጥል፣ ቀጥል፣ ቀጥል። ሂድ አሁን በኢየሱስ ስም። ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። ቀጥል። እሺ፣ ለልጇ ጊዜ ስጠን።
ለልጇ ግዜ ስጠን። ምን ማለት ነው? ልንገል ልጇን ግዜ ይልህም ግዜ ያብቀታል። ቀጥል ይዳው በኢየሱስ ስም ስራህና ፍርሻለሁ። በኢየሱስ ደም ስራህና ፍርሻለሁ። የዘረግማን ለቀይዳው ቀጥል የመጨረሻይ ምን ሰራለ? እሷ ጋር እ ተሎ ተሎ መልስ ምን ሰራለ? እ ምን ምንድነው መሰራው? እሷ ጋር ሰዓት በኢየሱስ ስም ላይ ላይ ሰዓት ሰዓት ወገቧን ጭንቅላቷን ሰውነቷን ሁሉ ለቀ ሄዳው ቀጥል ውጣ በኢየሱስም ውጣ በኢየሱስም ውጣ በኢየሱስም ውጣ በኢየሱስም አግስተና ያዛት ትከክና ውጣ ቀጥል ውጣ በኢየሱስም ውጣ ሂድ መጨረሻ በኢየሱስም ሂድ በኢየሱስም ፋዘር ስም ብሩክ ይሁን ሂድ በኢየሱስም ለዘላለም ነጻሁኝ በጌታ በኢየሱስም ከጭንቅላት ህመም ነጻሁኝ አሜን ማን ነው ስማ ማን አስሊ አስሊ ሰላም ነሽ? አይዞሽ አይዞሽ ተነሽ ተነሽ አይዞሽ በኢየሱስ ስም ተነሽ አይዞሽ ተነሽ ተነሽ የነጻነትሽ ቀን ነው። አሜን። ሰላም ነሽ? እግዚአብሔር ይመስገን። እንዴት ነሽ? ከየት ነው የመጣሽው? ከስዊድን። ከስዊድን ምንድን ነው ችግርሽ? እ? ነገሬ ነገሬ። ተነሽ አይዞሽ። ነይ ተነሽ። ምንድን ነው ችግርሽ? እ? ቀስ ብለሽ ነገሬ። ምንድን ነው ችግርሽ? ትርሴ። ራስሽን ያምሻል? ወገብሽን? በጌታ ነሽ? አሁን የምልሽን በይ። ከዘር የመጣህ በይ። ከዘር የመጣህ አማርኛ ትችያለሽ? ትንሽ ትችያለሽ? እሺ። ከዘር የመጣህ በይ። እስኪ ከዘር መጣህ አጋንንት አጋንንት አሁን ለቀኝ ሂድ ለቀኝ በኢየሱስ ስም በኢየሱስ ስም ሂድ አሁን ቀጥል በኢየሱስ ስም ነጻ ሁኛ ራሷን ለቀኝ ሂድ ድግምት በኢየሱስ ስም ከዚህ ሰዓት ጀምሮ ነጻ ሁኚ በኢየሱስ በኢየሱስ ነጻ ሁኚ። ተነሽ ተነሽ። እግዚአብሔር መልካም ነው። አሜን። ሰላም ነሽ? ነጻ ነሽ? እሺ። አሜን። ተባረክ የተፈወሰሽ።